ተመል ሰናል ተመልካቾቻችን እንግዲህ በቀጣይ ደግሞ ዝግጅታችን የቀዳሚ ትዝታ ነው ባልደረባችን መልክተ ዮሀንስ ነች እንግዲህ የምታቀርበው መልክተ በነገራችን ላይ አንድ ቲያትር ስር አይደል ከተስፋዬ ጋር ብታካፊ እንደስ ይለኛል ስለሱ ረጅም ቲያትር አይደለም በነገራችን ላይ በሚኖርበት ሀገር በአሜሪካ እያለ ነው እኔ በዙም ነው የተዘጋጀው ዝግጅቱ የአርበኞች የድል በአል ጊዜ ነው ና ዘር አይደረስን አብሬው ሰርቻለሁ ና እኔ ድለኛ ብዬ ነው ማስበ ምክንያቱም በጣም ተወዳጅ ጎበዝ ትልቅ አንጋፋይ ክነት በብሳው እና ከሱ ጋር እድሉን አግኝቼ ትንሽም የተወሰነች ደቂቃም ብትሆን ከሱ ጋር በመተወኔ በጣም እድለኛ ነኝ በያስባለው ግን ዛራ ይደረሰን በበራዊ ቴያትርም ሰርተነዋል ከሌላም ተዋናይ ጋር ሆነን ማለት ነው ለምን ነው ያነሳ ነው ዛሬ እንግዳችን በቀዳሚ ተዝታ ተስፋይ ሲማን ነው የትምህርት ቤት ተዝታውን ያነሳ ነው የሚገርምሽ ነገር ግን እኛ ቀዳሚ ተዝታን ስንሰራ? የሃይ ስኩል ትምህርታቸውን ባጠናቀቁበት ቅጥር ግቢ ሂደን ነው ትዝታቸውን የምንሰራው እሱ ግን እኔ ወጣትነት የሚጀምረው ዩኒቨርሲቲ ነው ምንም አላውቅም ማለት ገና ልጅ እያለሁ ነው ወደ ዩኒቨርሲቲ የገባሁት ና ከዩኒቨርሲቲ ብታደርግልኝ ብሎ ነገረኝ ከዛ በኋላ አዲስ አበባ ዩኒቨርሲቲ ነው የተማረው አዲስ አበባ ዩኒቨርሲቲ ሂደን ትዝታዎቹን በሙሉ እያጫወተን በአል ማዕከልም ገብተን ነበር በአል ማዕከል ቲያትር ልምምድ የሚደረግበት አዳራሽ ነው እኔም ቲያትሪካል አርትን የተማርኩትና እዛ መድረክ ላይ ብዙ ትያትሮችን ሰርተናል ሪሂርስ አድርገናል ልምምድ አድርገናል እና ለእኔም ትዝታዬን እየመለሰልኝ እሱም ጥሩ ቆይታ አድርጎ ጥሩ ጊዜ አሳልፈናል ና እኔ ምልሽ ቆይ ሁለተኛ ደረጃ ትምህርት ቤት የት ነው የተማረው እንደው ብዙ ትዝታ አልነበረውም እዛ ለምንድን ነው የመረጠው ዩኒቨርሲቲውን ለምንድን ነው እሱ ዩኒቨርሲቲን የመረጠው ወደ ዩኒቨርሲቲ ሲገባ 18 አመቱ ነው ስለ ወጣትነት ካወራሽ ወጣትነት የሚጀምረው ዩኒቨርሲቲ ነው ስለዚህ ወደ ዩኒቨርሲቲ ብትመልሽኝ ለእኔ በጣም ጥሩ ትዝታዎች አሉኝ ምክንያቱም ህይወቱም ብዙ ጊዜ ቲያትር ላይ ነው ያለው በቃ ነፍሱ የጀመረው እዛ ስለሆነ ነው ጥሩ ቆይታ ከተስፋይ ሲማ ጋር እንደሚኖራችሁ አንጠራጠርም በቀዳሚ ትዝታችን ዛሬ ተስፋይ ሲማ ነው እንግዳችን መልካም ጊዜ በጣም ደስ ይለኝ ከመነበረው ስገባ የሚያስደሰኝ ቦታ ላይብራሪ ይሄ የኬነዲ ላይብራሪ ነው እኔም ተማሪ በነበርኩበት ወቅት ሪሰርች ፔፐሮችን ለመስራት ጥናቶችን ለማድረግ የተለያዩ በተለይ ዩሮፒን ቲትር ለማጥረት እና የዋርነ ለማጥናት ብዙ መቴሪሎችን ከዚህ ነበር የምናገኘው በሀርድ ኮፒ ብቻ የተሰሩ ሳሆን በሶፍት ኮፒም እጅግ በጣም መጽሐፍ ይታተሙ ነበር አሁንም የሚያደርጋቸውን እንቅስቃሴዎች በተለይ ድራሲያንን ለማጎበዝ የሚያደርገው ጥረት እጅግ በጣም አስደስቶኛል በተለይም የሎሬት ጸጋይ ገብረ መድንን ቴዎድሮስን ጴጥሮስ ያችን ሰዓትን ትራይ ድረስን አቡነ ጴጥሮስን አንድ ላይ አድርገው አራቱን መጽሐፍ አትሞልናል በጣም ደስታለ የነጌትነት የሚሆን ስራዎችን ማሳትሞልናል በጣም ብዙ ሊመሰገን ይገባል የአዲስባ ዩኒቨርሲቲ የኬነዲ ላይብራሪ እና በጣም ስለሳች ጊዜ ነበር ስነስርዓት ምናምን አበላሻለሁ ምናምን ቢል አልጠበቅ

ወደ ኳስ ሜዳ ውጡ አጥዋት ሄደን ደግሞ ከብረታችን ከበድ ያሉ ሰዎች ስፖርት ይሰራለን ወጣለን የራሱ የዩኒቨርሲቲ የእግር ኳስ ቡድን አለው ይጫወታለን እንደግፋለን ኳልቲነቱ እጅግ በጣም ደስ የሚል አይነት እንቅስቃሴ እናሳልፈናል ወይ ለዘመናዊ ወላጆች በብሪት ክትባት ታምቀን እንደ ባብል ጀርግ በልባችን ተጥመልመለን ምርዝ ተፍተን ትቢያ ሳይሆን ነፃነት ነው ብለን አውርሰን ያወረስነው ሁሉ እየናደን ፈረድንባቸው በልጆቻችን ፈረድንባቸው ይወጣ ሙን ሳሁን ወጉ የፍቅር ወዙን ሳሆን ስሙን የነጻነት ግብሩን ሳሆን ተረቱን እንዳወረስናቸው ባወቁብን በነቁብን ፈረድንባቸው ላንቺ ብቻ ነው ምነገርሽ መብራት ላንቺ ብቻ ነው ምነገርሽ አንድዬናት ሁሉናችን ጎለድፈና ሰብአዊነታችን ተማጠጠና እያደርን እየከረምን አፋዊነታችን ብቻ ቀረን ደከመን ፍቅር ደከመን ሰብአዊነት ታከተን ተልም በሌለውም ሆሮ ጉዞ እያስገመገምን ስንፈስ እድሜያችን የደራሽ ውሃ ጉዞ ነው። ከቀበት ወደ ቁልቁለት እየተናድን እየተነባበርን ተጥደፍድፈን ተዋዋጥን ዝቆዳለበት ፈሰስንበት ጊዜ ወደ ጎደልበት ቁልቁል ፈሰስን ተመንፈስ የሚያል አይጣክል አነስን አነስን ያም ሆኖ ተነጣጥለን የምንኖር መሰለን እንጂ ፍቅር የሞተበት ጥላቻ የነገሰበት ቤታችንስ ያው አንድ ነው ጥላቻ የነገሰበት ቤታችን እስ ያው አንድ ነው ያው አንድ ነው የምንገኘው ስድስት ኪሎ ዩኒቨርሲቲ ነው ስድስት ኪሎ ዩኒቨርሲቲ በርካታ ምሁራንን ፖለቲከኞችን ታዋቂ ሰዎች እንዲሁም ደግሞ በትላልቅ የስራ ሀላፊነት ቦታ ላይ ቁጭ ብለው ሀገራቸውንና ወገናቸውን እያገለገሉ የሚገኙ ብዙ እንቁ ልጆችን ያፈራ ትምህርት ቤት ነው ይሄ ትምህርት ቤት ካፈራቸው እንቁ የኪነ ጥበብ አንጋፋ ባለሙያዎች መካከል አንዱ አርቲስት ተስፋይ ሲማ ነው አርቲስት ተስፋይ ሲማ እንግዲህ ከስድስት ኪሎ ዩኒቨርሲቲ ቆይታው ስንጀምር በ1979 ዓ ም በማዕረግ በቲያትር ጥበባት በባችለርስ ኦፍ አርት ዲግሪ ተመርቋል ከዛ በኋላ በትያትር ትምህርት ክፍል አሰላ ሀላፊ በመሆንም አገልግሏል በትያትርና በስነ ዘርፍ ደግሞ ትምህርት ቤት ከፍቶ የትያትር አጻጻፍ አዘገጃጀት የትወና ብቃትን በማስተባር አሁን ላይ በየትያትር ቤቱ የምናያቸው የምንወዳቸው የምናከብራቸው አንጋፋ ባለሙያዎችን አበርክቶልናል ማለት ነው ዛሬ ደግሞ የኢሳት ቀዳሚት የቀዳሚ ትዝታ እንግዳችን ሆኖ እዚህ ስድስት ኪሎዩኒቨርሲቲ ግቢ ውስጥ ባህል ማከል ውስጥ ነው የምንገኘው እንግዲህ ዛሬ በትኩረት የምናውረው ነው። ምክንያቱም ሁሌም የምንለው ነገር አለ ወጣትነት መሰረታችንን የምንገነባበት ወይም ደግሞ መሰረታችንን የምንንድበት ወሳኝ ጊዜ ስለሆነ አርቲስት ተስፋዬ ሲማ ወጣትነቱን እንዴት ተጠቀመው የሚለውን ነው አብረን ቆይታ የምናደርገው በቅድሚያ የኢሳት ቀዳሚት የቀዳሚት ትዝታ እንግዳ ስለሆንክ እጅግ በጣም አድርገን እናከብራለን እናመሰግናለን እኔም ለዚህ የምወደው እጅግ በጣም ባገለገልኩበት በሰራውበት በምደግፈውም የሰዓት ፕሮግራም ላይ በተለይም ደግሞ የአዲስ አበባ ዩኒቨርሲቲ ቆይታይን ለመጠየቅ ስለተጋበዝኩ በጣም አመሰግናለሁ እንግዲህ ወጣትነት የሚጀምረው ከዩኒቨርሲቲ ስለሆነ ነው ያንተን እዚህ የሰራ ነውእና አጠቃላይ የ ኪሎ ዩኒቨርሲቲ ቆይታ ህይወትህ ምን ይመስል ነበር በዚህ ዩኒቨርሲቲ ቆይታ እጅግ በጣም ድንቅ ድንቅ ነገሮችን ለማግኘት ችያለው እኛ በነበርንበት ወቅት እጅግ በጣም አስደሳች ነበር ግቢው በጣም ደስ ይላል ከምንም በላይ አረንጓዴ ነው ሰፊ ነው አስተሳሰብ አድማስሽን ሰፋ አርገሽ እንድታስብ ታደርቅያለች እኛ በነብርንበት ዘመን በጣም ስርዓቱ ለየት ያለ ስርዓት ነው ከመግቢያው በር ላይ እንዳየ ነው ልክ መግቢያ በር ላይ ሁሉም ሰው ማንኛውም ሰው ይፈተሻል ያው የሚፈተሸው በዚያ ወቅት መሳሪያ ይዘው ይገባል የሚል ሀሳብ አይደለም ነገር ግን ሌሎች እጾችን ስለማያስተናግድ ለምሳሌ እንደዚህ እንደ ነገር ወይም እንደ ጫት ወይም የተለያዩ ነገሮች እንዲገቡ አይፈቀዱም ያንን ይዘው ሰው እንዳይገባ ነው እንጂ እዚህ አካባቢ እንደዚህ አይነት የመጥፎ አይነት ነገሮች ይደረጋሉ የሚል እርግጥ ጩቤ ምናምን ሁሉ ይፈተሻል ለምን በእኛ ዘመን የነበረው አስቸጋሪው ነገር ወንዶቹ በሴቶች ፍቅር በጣም የሚወድቁበት ዘመን ስለነበረ ሴቶቹ ደግሞ ወደ አሁኑ አብበው ቆንጆ ሆነው ምናምን የሚያማምሩ ሆነው ወንዶቹ ሲለምኑ ናቅ ስለሚያደርጓቸው ይመስላል በኋላ ወደ ማስገደል እስከ መግደል የሚደርሱ ነገሮችን አይተናል በ በህይወት አጋጣሚ ሁለት ልጅ በአምስተኛ በር በኩል አንዲት እህት ተገላለች ሌላው የጊላ ሚካኤል የኢትዮጵያ በረኛ የሆነው የነበረው የእሱ ልጅ ደግሞ የሳይንስ ፋካልቲ ውስጥ የባሎጂ ተማሪ ውስጥ እያለች ተገላለች እነዚህ እነዚህ ነገሮች እጅግ በጣም በፍቅር ላይ የተመሰረቱ እንጂ በዘር በቋንቋ የተመሰረቱ አልነበሩም ለምሳሌ ቴተር ዲፓርትመንት ተማሪ ከሆንኩ በኋላ እጅግ በሚገርም አይነት 17ን ወንዶች ነን እና ከሰዓቱ ቀድመን በመገኘት ትምህርቱን በመከታተል እጅግ በጣም የሚያስደስት ጊዜ እንዳሳልፍኩ ነው የሚሰማኝ እንግዲህ እዚህ ስድስት ኪሎ ዩኒቨርሲቲ ውስጥ የቲያትር ተማሪ ነበርክ ስለዚህ ቲያትር ደግሞ የራሱ የሆነ የልምምድ ሰዓት አለው መድረክ ላይ እድሉን አግኝታችሁ የምታቀርቡበት ጊዜ አለና ሂደቱ ምን ይመስል ነበር ምን አይነት ስሜት ነበረው በወቅቱ ቆይታችን እጅግ አስደሳች በተለየ ሶስት ሶስት አመት ስንቆይ ሁላችንም እንደ ነበር አብረን የወጣትነት ዘመናችን የምናሳልፈው እንስቃለን አብረን እንወጣለን ወክምን የምናረግ ከሆነ አንዳንድ ነገር መጣት መጫወትም ከፈለግን አብረን ነው ከሌላ ዲፓርትመንት ጋር አንቀላቀል በጣም የሚገርምስ ነገር ነገር አሁንም ራሱ በተለያዩ ጉዞዎች የተለያዩ ሰዎች ሲኖሩ የትያትር ሰዎች ነጠል ይላሉ አሁን በቀደም የሆነ ታሪካዊ ቦታዎች የመጎብኘት እድል ገጥሞ ነበር በጣም እኔ ከነፋንቱ ማንደዬ ከነደበሽ ተመስገን ጋር ነው ከሌሎቹ ጋር ቢኖሩም ብታወቂያቸው ብዙ ጊዜ እንደዚህ አይነት ስሜት አያሉ ሌሎች ሆን አላቅም እና እኛ ቀድም ብለ ካፌ ሄደን ቁርስ በልትን አብረን ነው ምንሄደው ከዛ አብረን በርካታ ቲያትሮችን ሰርተናል በዚህ በሶስት ዓመት ቆይታ እዚህ ባህል ማዕከል የተለያዩ ቲያትሮችን የተለያዩ የድምፅ ስራዎችን የተለያዩ ፕሌዎችን ኤክስትራክቶችን የአማርኛም ስራዎችን ሰርተናል ምንለማመደው አብዛኛው ባህል መክልና አምስት ኪሎ ነበር በተለይ በአብዛኛው ኪሎ ነበር የምንጠቀመው የፎርሜሲ አዳራሽ ዛው አዳራሽ አለው የቲያትር ዲፓርትመንት ነው እና ቆንጆ ቦታ ነው ደስ የሚል ቅልብ ጫለ አንድ ሶስት መቶ ሰው ይይዛል እና የሰፈሩ ሰው በሙሉ ተማሪው ግጥም እንዳለን ሁሌ የመግቢያ ዋጋውም ሀምሳ ሳንቲም ነው እና በጣም ደስ ይላል በተለይ አሻግሬ መሰረት የሚል የፍሳ በላይ ማም ቲያትር ነበር የአቤ ጉበኛው ፖለቲካና ፖለቲከኞች የሚል ነበር እነዚህ ለምስል ዮሐንስ ብርሃኑ ብላክ ሄርሜት የሚል ነበር ቴትሮች እጅግ በጣም ደስ ይላሉ በተለይ ብላክ ሄርሜት የሚለው ለየት ያለ ቴትር ኢን ራንድ ነው እና ክብ ሰርቶ ተመልካቹ ክብ ሰርቶ መሀል ላይ ነው የምንሰራው እና በዛ ወቅት የምንሰራ ኩራባቸው ጥቁሩ መናኝን ሆኖ ነው የሚሰራው እኔ ፓስተር ሆ ነው ጊፍት ያባስያ አሁን አምባሳደርናት እሷ እንደዚሁ የመናኙን እናት ሆና ነው የምሰራው ተፈቃሪዋ ሆና የምሰራው ደግሞ ኤልሳቤት ናት። ጀማነሽ ሰለሞንም አለችበት እኛን የምንሰራውና በሚገርም ሁናቲ ያኔ እንትን ነው ኬንያ ቲያትር መልካችንን ጠቆር ለማድረግ አርገናል እንትንም ካቶሊክ ሚሽን ፓስተር ስለሆንኩኝ ቀሚስ ነው የለበስኩት እና ቲያትሩ የሚሰራው መሀል ነው እና ወንብሮች አሉ መጥቼ እናትየውን አይዞሽ ተረጋጊ ምንም ችግር የለውም ልጅ እንመክረዋለን በጣም ተበሳጭታለች ምክንያቱም የባህላቸው ወጋቸው በጣም ወዷት የነበረ አፍቅሯት የነበረችው ልጅ ጠይቃታለ ሲል ዩኒቨርሲቲ ናይሮቢ ዩኒቨርሲቲ የመግባት እድል ገጥመው ቆይ ተመልሽ የነግራታለ ሲል አጋጣሚ የሆነው ወንድምየው ያጫታል ወንድምየው እንደሚያገባት ደብዳቤ ሲደርሰው በጣም ይናደዳለችም ባገባት በሶስት ወሩ ደግሞ ወንድምየው በመቶር ብስክሌት ይሞታል ስለዚህ በነሱ ባህል የወንድምን ሚስት ማግባት ግዴታ አለበት ካልሆነ አይሆንም እና ያንን ደግሞ እንዳያደርግ እንዴት ፍቅሯን ለሌላ የሰጠች ሴት እንዴት አገባታለሁ ብሎ እንዲያውም አብዮት መካሄድ አለበት ብሎ የሚንቀሰቅስ ካራክተር ነው እና እኔ ግዴለም ተረጋጊ ምናም ብዬ ነው የምቀመጥበት ወንበር በደንብ ስላልተስተካከለ በርጩማ ነው ሶስት እግር ያለው ነው አንዱ እግር ትንሽ አንከስ ይላል እና ከዛ እኔ ደግሞ ቀሚስ ነው የለበስኩት ሰውነቴ ደግሞ ነጭ ነገር ነው ቀይ ነው ስለዚህ ግፍት ትንሽ ጉልበትም አላት እባኮን ዝም በሉ ብላ ስትለኝ ግፍትር ስታደረግ ከነ ቅዱሴ እግሬ ወደ ላይ እኔ ወደ መሬት ተዘረ ሰው ሌላ ነገር እግሩ ቀይ ነው እግሩ ነጭ ነው ምናምን ፊታችን ተኩሮ ስለነበር ሰከንዴ እያለን መጀመሪያ ነው ዘመቻ ነው ይሄ አሁን ብዙ ሰዎች ይሞቱበታል የሚባለውን የዚ የሰፈራ ጣቢያ እዚህ ሆነን ሄዳችሁ እንደዚህ እንደዚህ አድርጉ ተብሎን ለሶስት ወር ሙሉ ዩኒቨርሲቲ ተዘግቶ በቀጥታ ወደ ጋምቤልና እና ወደ መተከል ነው ነው እኛ እዚህ የሶሻል ሳይንስ ተማሪዎች ወደ መተከል ነው ነው እና መተከል ሄደን ቤት መስራት ነው ሁላችንም ልምዱ የለንም ግን ምንም ማድረግ አንችልም ጎጆ ቤቶችን መስራት ነበር እየሰራ እንሄዳልና በጣም ከሚገርመኝ ነገር 17ታችን ውስጥ ነው አንድ ድንኳን ውስጥ የሚኖረው ድንኳኑ በር በግራና በቀኝ ያለው ከዛ ስምንት ሰው ራስጌን ወደ ላ አድርገው ነው የሚተኛው ስምንቱ ሰው ደግሞ ከሌላ እና እግራችን ይጋጥማል ከማካከላችን አብርሃም ይባልጫል አብርሃም ቁመቱ ረጅም ዘንካታ ነው በጣም እና ከዘረጋ አፍንጫችንን ይነከዋል ስለዚህ እሱ ዳር ሆነው ያው ሙቀትም ስላለ በድንኳኑ እግር ያልፋል በሮ ያን ስሙን እዛ አካባቢ ያሉ ነዋሪዎቹ እንደዚህ በግ ፍየል በሬ እያመጣሉ እና መምህራን ገንዘብ ስላላቸው ያርዳሉ ይበላሉ ስለዚህ ዝም ብሎ በሬዎቹን ሲያሰማሯቸው ጨለማ ነው ተኝተና ሁላችንም ያ ቦታ በጣም አስፈሪ ነው የሆነ አውሬዎች ምናምን ሁሉ አሉት እና በጣም ለት ብለን ባልንበት ወቅት እግሩን ዘርግቶ ቀን ያው ሲሰራ ስለዋለ ላብም አለ እና እዛ አካባቢ ያለ በሬ ያሸትና ትንሽ ላስ ሲያደርግ መስሎታል አንዴ ከስር ጀምሮ በመላሱ ስላሰ ሲልስ እሱ ብድግ ዘንዶ ብሎ ብድግ ብሎ ድንኳኑን አነሰው ሲቆም ድንኳኑን ፋፍረስ እኛ ያላየነውን ዘንዶ ዘንዶ ዝን እዛ አለ ወደ አንድ አስር ሺህ የሚሆን ተማሪ አስተማሪ ትርብሽብሻለ አላረሰ ከዛ የሆነ እንዲሁም ተኩሶ ተኩሶ ግድ የለም ምንም ነገር የለም ተብሎ ቆም አጋጣሚ እና የ ሁለተኛ አመት ይያለው ራስ ቲያትር መጫወት እድል ገጥሞኛል በጣም ደስ ብሎኛል የመጀመሪያው እንደ በሳምንት በ አምስት ብር የማግኘት እድሉ ገጥሞኝ ነበር 5 ብር ዛሬ በጣም በጣም እና ደስ ከሚለኝ ነገር ጊዜ ላይት ማንም ሳውንድ ማንም ዋናውንም ገጽ ይጫወት ነበር እና አቦን ነበረ የፐርፎርማንስ ስኪል እንትናችን ቲንክ ምናምን ሶስተኛ ዓመት እያለው ነው ስ እጅግ በጣም አቅፎ ዴት አርጎ እንደሳመኝ ከዛ በኋላ አምስት ብር አውጥቶ ለሁሉም ሪንዳ ጋብዛቸው ብሎ ሰጥ ያቺ ሁል ጊዜ ከጭንቅላቴ አጠፋም ና ሞል እንዲሆን ወይም ደግሞ በዚህ ሙያ እንደትጎብዥ የሚያደርጉሽ ኢንሰንቲቮች ናቸው እና መምሮቻችን ደግሞ እ የውጭውም የሀገር ውስጥም ኤክስፔሪንስ ስላላቸው በጣም በምክርም በመስራትም በጣም የሚገርም አሁን እንዳሁኑ ተማሪ አርፍዶ መምጣት አለን በሰአቱ እንኳን አን መጠብኘ ቀደብል ምት ተጫውተን በሉ ግቡ ተብሎ ክፍል ገብተን ክፍልም በአክብሮት እጅግ በጣም ደስ በሚል አክብሮት ምን ጠይቆ ካላ ጠይቀ ስለሆነ ወዳጅነታችን ይዘበት ግን ክብራችንን ወይም ክብራቸውን እንደጠበቅን ነበረ እና ጥሩ ጊዜ ነበረን አብረን ከዚህ ከስድስት ኪሎ እስከ አምስት ኪሎ አብረን ነው እየተጫወት ነው የምንሄደው የተነጋገር ነው ዳያሎግ እያጠና ነው የምንሄደው እዛም ደርሰን በደንብ አድርገን ጥሩ ስለነበረ ወቅቱ ያሳለፍናቸው ጊዜያት በጣም ጥሩ ነው ፐርፎርመንስ ሲኖረን ሾ ሲኖረን በሚገርም ሁነና የልደት አዳራሽ የምግብ የምንበላበት ቦታ ቅድሚ ያለኝ ይሰጥ ነበር እና እነሱም ደስ ይላቸዋል በጣም ይወዱናል በጓሮ እንድንገባ ይደረጋል የቲያትር ልጆች ናቸው ተብሎ እንጀራው አንድ እንጀራ ሁለት እያሉ ይሰጡናል ወጡ ይጨመ ወሰው ግን በጣም ፍቅራቸውን ከዛ በጊዜ እንሄዳለን እንሰራለን ከማካከላችን ሳንቲም ያለው ካለ አብረን አብረን ነው ሁሉን ነገር በዚያ ወቅት የዘር የሃይማኖት ምናምን እዚህ የሚባል ነገር የለም በቃ ፍቅር ሀገር መውደድ ጥበብ መውደድ ላይ ነው የሚያተኩሩ አለም አቀፍ ጉዳዮችን አንዳንድ ጊዜ የሊቢያ ላይ የሚደረጉ የነበሩ አይነት ነገሮችን እናወራ ነበርና ብዙዎቹ ግን ጥበብ ላይ ያተኮሩ ስራዎችን በመስራት ነበር ጊዜያችንን ያሳለፍ ነው ሶስተኛ ዓመት ሲሆን ያው የቴሌቪዥን ድራማ ሰራው ያው ቤት ወጣት እንደመሆነ መጠን ምንድነው የምትማረው ሲሉኝ አልነግራቸውም ነበር

እና ብልሊ መንደፍረው የትምህርት ሚኒስተር ነበሩ እና ስሜ ሲጠራ ና ከወንበር ተነስቼ እዛ ልደት አዳራሽ መድረኩ ላይ ሲወጣ እጅግ በጣም ነበረ ደስ ያለኝ ብዙም አላስታውሶም ኋላ ፎቶግራፉን ሲይ ነው የፕሬዚዳንቱን ትጨብጫሉ የሚለው ሀሳብ ነበረ ጥሩ ጊዜ ነበረን እዚህ መድረክ ላይ የሎሬ ጽጋ የግብር ምድን ኤክስትራክት ያወጣን ሰርተንባቸዋል የመንግስቱ ለማን ስራዎች ሰርተናል የሌሎችንም ስራዎች በመስራት ዩኒቨርሲቲ በደንብ አሳውቆን አስተምሮ ለእኔ በጣም ልገልጸው ማልችለው ቤቴ ነው የእውቀት መደብሬ ነው ለመለማመድ በየቤታችንም ሆነን ወደ መድረክ ስንመጣ ሻዋር ስንወስድም በተለያየ መንገድ ልንለማመደው ይገባል ብዙ ጊዜ ተማሪዎችን አለማመዳቸው የነበረው የአብዬ መንግስቱ ግጥም ነው ማሞና ማሚቱ በሉ ዳቦቆሎ ሮጡ ወደቁ ተነሱ በተሎ የሚለው በተለያየ ድምፅ ነው የምንለው ማሞና ማሚቱ በሉ ዳቦቆሎ ሮጡ ወደቁ ተነሱ በተሎ ማሞና ማሚቱ በሉ ዳቦቆሎ ሮጡ ወደቁ ተነሱ በቶሎ ማሞና ማሚቱ ዳቦ ቆሎ ሮጡ ወደቁ ተነሱ በቶሎ ማሞና ማሚቱ ዳቦ ቆሎ ሮጡ ወደቁ ተነሱ በቶሎ ማሞና ማሚቱ ዳቦ ቆሎ ሮጡ ወደቁ ተነሱ በቶሎ እያን በተለያየ አይነት ዜማ እና ዜማ ያለበት ከዘፈን መካከል የሴፎ ዮሐንስን ሃና የሚለውን ዘፈን ብዙ ጊዜ እንጠቀማለን

የሁለተኛ ዓመት ተማሪ ያለ ደግሞ ቲያትር የመስራት እድሉም አግኝተሃል ከዛ በኋላ ወጥተህ በሁሉም በኢትዮጵያ ባሉ ቲያትር ቤቶች ሁሉ ሰርተል አስተምራል ብዙ ታሪክ አለ እንደው ግን የነበረው ስሜት ትዝታ ልምምድ ስታደርጉ ተማሪ ያላችሁ የገጠመ ገጠመ ሊሆን ይችላል ደስ የሚልህ ትዝታ በዛን ወቅት እንግዲህ ከዛ በኋላ ዩኒቨርሲቲም ከጨረሱ በኋላ በቀጥታ ቀድም እንደገለሹ ወደ ባህል ሚኒስቴር ነው የተመደቡት ባል ሚኒስቴር ደግሞ ጣሲ ደርሰኝ ሀገር ሁሉ አርሲ አሰላ ነው የደረሰኝ አሰላ በጣም ጥሩ ጊዜ ነበረኝ የአንድ ዓመት ቆይታ ነበረኝ እዛ በነበርኩበት ወቅት ነው ይህንን አሁን የማስተምርበትን ልጆችን ለማስተማር ያቀድኩትን የቲዮሪ ምክንያቱ ብዙ ስራ ስላልነበረ ሀውት ራይት እንዴት አድርጎ ተውኔት ይጻፋል እንዴት ተደርጎ ተውኔት ይዘጋጃል እንዴት አድርጎ ተውኔት ይተወናል የሚለውን ንድፋ አሳበድን በማዘጋጀት እዛው ነው የጀመርኩት ማስተማሩ ለወጣቶች ምክንያቱም ይህንን የወጣትነት ጊዜ ብቻ ሳይሆን እኔ ከወጣቶቹ ጋር ያሳለፍኩትን ነገር ለነገር ስለምፈለግ ነው እዛ ያሉ የኪነት ብሎን ስላሉ እነዛን ማሰልጠን እና እኔ ስሳሰለጥን ወይም ሳረግ አሁን አንዳንድ ሰዎች እንደሚያወሩ የነገሪቱን ኢትዮጵያ ለማፍራት ምናምን በሚል አይነት ቴሪ አለ በቃ እኔ ያወቅኩትን እነዚህ ደግ ደግ ጥሩ ጥሩ መምህራን በወጣትነት አእምሮዊ ውስጥ የጨመሩትን ነገር እንዴት ስለሌላው ወጣት ማስተላለፍ የሚችለው የሚለው ነገር እዛው ጀምር አሁን ሌሎቹ አሉ አንዱም አሜሪካን ነገር አለ አንዱ ወጣት አሁን በፊት ሀገር ፍቅር ስራ አስኪያጅ ነበር አሁን የማዘጋጃ ቴያትር ቤት ስራ አስኪያጅ እሱም የእኔ ተማሪ ነው ከዛ በኋላ ወደ ቦረና ነገሌ በስልጣን በሹመት ብሄድም እኔ ቲያትር መስራት የምፈልጉ ስለዚህ አንድ ቀን ነው የቆየውት እና ቦታ ቲያትር የለም ስለዚህ መመለስ አለብኝ ብዬ ልክ በመጣውትበት በጣውቶብስ ነው ተመልስ በእርግጣ በቀደም ዚ ዩኒቨርሲቲ ስ ሌክቸር ሳርጌን ሀሳብ ስነገር አንዴት የቦረና ኔጌሌ ልጅ ነበረች ለምን ለምን እኛ በትቆይ ኮኛ ንሉት ነበር ምናምን አለች ምሳሌ እኔ አስቤው አደለም እኔ የኔን መስራት ቲያትር ለመስራት ቲያትር የተፈልጌ ነው እንጂ ወይም ሌላ ሀሳብ ሌላ ጥላቻ ምናምን ኖረኝ ምናምን አደለም እና ከዛ ተመለስኩ ግን ከተመለስኩ ወዲያ አዲስ አበባ ባህልና ስፖርት ነው የገባሁት እና ይህን ነገር ለመጀመር ስለምፈልግ መጀመሪያ ያደረኩት እንቅስቃሴ ወዴት ነው ሄድኩት ወደ አዲስ አበባ የሚገኙ ሀይ ስኩሎች ነው በተለይም የቦላይ ሀይ ስኩል ኮከበፅባ ሀይ ስኩል ተፈሪ መኮንን እና ምንሌክ ትምህርት ቤት አዲስ ከተማ ትምህርት ቤቶች በመሄድ የሚኒሚዲያ ሚዲያ ና የቲያትር ክቦችን ወርክሾፕ በመስጠት ለማሰልጠን ሞክር ያለው ከዛ የክብር ዶክተር ተስፋ አበበጋ ሄድኩኝ እዛ ክበብ ስለነበራቸው እሳቸውን በማነጋገር ለ15 ቀናት እዛ ኮርስ ሰጠው ሳይ በጣም ልጆቹ የሚወዱት የሚጓጉለት ነገር ሆነ እና ይህን ነገር በሰፊው በአስተምር ጥሩ ነው የሚል ማስታወቂያ በመለጠፍ የስድስት ወር ኮርስ በክረምት ወቅት መስጠት ጀመርኩ ስድስት ወር ኮርስ ሲባል ግን መቶ ሁለት ሰዓት ተምረው የሚሄዱት አልነበረ ጠዋት ልክ እኔ ሲጀምር ቢሮ ስገባ እነሱም ይገባሉ ሁለት ሰዓት ነው ማታ ሰዓት ነው እና ያንን የማሟል አንድ ቀን ይቀራ አይደለም ያረፈደም አይገባም በጣም ሰው ዲስፕሊን እንደሆነ ነው ያደጉት እ እንደውም እንድታነሳል የሚፈልገው ነገር የሙያ ዲስፕሊን ያስፈልጋል በተለይ በልምምድ ሰዓታች ተማሪ ሆናችሁ ነው የሚጀምረው እና የሁሉም የስራ ክፍፍል አለ መጨረሻ ላይ ለእይታ ሲቀርብ የሚታየው እይታ ብቻ ሳይሆን ሰዓት የሚቆጣጠር አለ ኮስቹም አለ ሜካፕ አለ ቅድም አንተ ሶስት ነገር እንኳን ሀላፊነት ወስደህ ሰርትሃል እና በዚህ ሰዓት ምን አይነት የሙያ ስለምግባር ነው ያስፈልገው በተለይ ለወጣቱ የምታስተላልፈው መልክት ካለ በዚህ ሙያ ላይ ያሉ በርካታ ወጣቶች ስላሉ በጥበብ አንጻር ስንመለከት አምስት ደቂቃ ከምታረፍድ ሰላሳ ደቂቃ ቅድመ ና ነው የሚባለው እና ከመጡ በኋላ ደግሞ ልምምድ ከሆነ በልምምድ ሰዓት እጅግ ለምሳሌ አንድ ሰው በሚለማምድበት ወቅት ማስቲካ ማኘክ መድረክ ላይ ሲጋራ ማጨስ መላፋት እንደዚህ አይነት ነገር የሙያው ዲስፕሊን አይደለም ስልክ ሲመጣ ስልክ ማንሳት ስልክ መቀበል መጣው ብሎ መሄድ እንደዚህ አይነት ነገር አይሰራም እኛ መድረክ ማለት መድረክ የምንለው ነገር ልክ ቤተክርስቲያን መቅደስ ብለው እንደሚሉት ነው ክብራችን ወንበር እንኳን ማንሸራተት አንችልም እንዳይፋቅጣ ብለው በስነስርዓት ነው የሚደረገው ና በጥሩ ናቴ በጥንቃቄ መጠበቅ ይኖርበታል በንጽህና ሁሉ ነገር መያዝ አለበት አንድ ተዋናይ ራሱን ንጹህ አርጎንም ገላው መታጠብ አለበት አንድም ልብስ ብትሆን ማጠብ አለበት የአፎን ሸታ መቀይ በደንብ አድርጎ እንዳይሸት ማድረግ አለበት ምክንያቱም ለሌላው ተዋናይ ችግር እንዳይፈጠር ጫማውን በስነስርት አንዲትም ብትሆን በድህነት ላይ ያለችን ብትሆን በስነስርት መያዝ መቻል አለበት ያ እንዲሁም ደግሞ ከመጠን በላይ ሽቶ መቀባት ከመጠን በላይ የቅባት አይነት ነገር እንደዚህ ነገሮችም እጅግ በጣም አስፈላጊ አይደሉም ሌላው ከሾውም ሆነ በልምምድ ወቅት እነዚህ ጋዝ ያላቸው መጠጦች እጅግ በጣም ፐፕሲ ኮካኮላ ያገሳል እስከማስመለስ ማስመለስ ስለሚደርስ ተዋናዊ መጠንቀቅ መቻል አለበት ተዋናይ ጊዜ ተዋናይ ዲስፕሊን ስንም ስነ ምግባሩ ኦብዘርቨር መሆን አለበት ማየት አለበት አንድ ነገር ሲመለከት ከሌላው ሰው ለየት ታርቆ ነው ህይወት ስላላቸው ስለሌላቸው ነገሮች ማየት አለበት ህይወት ስለሌላቸው ነገሮች የፀሐይን አወራረድ አወዳደቅ ወይም ሰንሰት ምለው ሳንራይዝ የምንለው ነገር ሊያ ይገባል አበቦችን ሲመለከት እንዴት ነው የሚያየው ስለ አበቦች ያለው ፍቅር ስለ ተራሮች ያለው ስለ ገደል ሸንተር ስለ ውቅያኖስ ውሃ ያለው አመለካከት እንዴ ነው እንደ ሌላው ሰው ውሃ ያምራል ነው ወይስ ምን እንዳለው እዛ ውስጥ ማየት መቻል አለበት ቢዮንድ ሆራይዘን ማሻገር ማየት መቻል አለበት አንድ ዝንጀሮ ለምንድ ልጁን ቶሎ የሚገለው ለምድ ለመግደል የሚፈልገው ለምንድ እናት ጀርባ ለ ምክንያቱም የምታደረግበት ምክንያት አባትዮ እንዳይገለ ነው አባትዮ ቀናተኛ ነው ለምን ልጁ ልክ የአባቱን ዱካ ተከትሎ እኩል ሲሆን አባቱን ገሎ እናቱን ያገባል እነዚህ እነዚህ አይነት ባህርያት የግመል ለምሳሌ ተሳስተሽ መተት ከመታሽ ቂም ጠብቃ አንድ ቀን ገደል አካባቢ ገፍትራ ትጥልሻለች እነዚህ ነገሮች ምን አይነት ካገቡ በኋላ ባሎቻቸው ሲሞቱ አንዳንድ ወፎች ሌላ ባል ቢመጣ በምንም ማለት መላሳቸውን ሲሰነጥቃሉ ሴፍኔስ ስንትባል ወፍ እና እንደዚህ እንደዚህ አይነት ነገር ስለ እንስሳት ከዛ ደግሞ ስለ ሰው ልጅ ባህሪ ማየት መቻል አለባቸው እንዴት ነው አንድ የኔ ቢጢ ሲለምን ለማመኑ እንዴት ነው ሁኔታው እንዴት ነው እንደገና ደግሞ አንድ ሽማግሌ አንድ አሮጊት አንድ ወጣት አንድ የዘነጠ ምናምን አንድ ዳያስፖራ የሚባለው እንዴት ነው እነዚህ አንድ ቄስ አንድ ሸህ እንዴት ነው የሚናገሩት እነዚህን ነገሮች እጅግ በጣም ጠንቅቆ የሚያውቅ መሆን መቻል አለበት የኪነ ሰው ለሀገሩ ያለው ፍቅር እጅግ ከማንም የበለጠ መሆን ይኖርበታል ያንን ያውቋል ምክንያቱም በጥበብ ነው ለምንድ ነው ከማንም የበለጠ ምክንያቱም የእሱ ሪዋርድ የእሱ ስጦታ ሽልማት ህዝብ ነው ህዝብ ሲያጨበጭብለት ስለዚህ ለህዝብ ነው መሟወገት ያለበት ለባለስልጣን አይደለም ያለውን እውነታ መግለጽ መቻል አለበት ለገንዘብ ለማግኘት ወይም እውቅና ለማግኘት ጥበብ አይሰራም ጥበብን በምንፈልገው መንገድ ደስ ብሎን ደስ ብሎ ነው የምንሰራው ጥበብ ለጥበብነቱ የሚለው ቲዮሪ ለመግባት ሳይሆን አንድ ባለሙያ እሰራለሁ የሚለው አንድን ትትር አንድን ፊልም አንድን ሙዚቃ አንድን ስዕል አንድን ቅርጽ ሲሰራ በጣም ወዶት ነው ይህን ነገር መስራት አለብኝ ያን ነገር ሲሰራ ነው ገንዘብ የሚመጣው ያን ነገር ሲሰራ ነው ዝና የሚመጣው ዝናና ስም ሲመጣ ደግሞ በተለይም ተዋንያን ወደ አንዳንድ ጊዜ ቶሎ ብሎ በርበ ወደ ውድ ውጭ በመውጣት ወለ ወዲንስ ለመታየት መወከር ሰዎች ላይ ልብ ማሳበት እንደዚህ እንደዚህ አይነት እየሰና የሞያው ስነ መግባርም አይደለም አሁን ቤቴ ባለጊያ ሳዳጊ የበደለው ነው አሉኝ ስለኔሳ ሳያውቁም መጠርጠሩ ሳ ዘመኔ አስራ ሁለት ያህል ሴቶችን አፍቅሬ ውድጄ ተነፋርቀውብኝ ንቄት ይቻለሁ እርግጥ ነው ዘጠኝ ሴቶች ወድጃቸው እንዲያው ተነፋርቄ ወዲያ ብለው መጠርጠሩ ድሮ ባይጠና ሆድነት የዘመን በርግብግብነት ጊዜ ቃሌ እንደ ደስ ያሰኘው ምስሎኝ ሳይልኩኝ አቤት ሳይጠሩኝ ወደት ብዬ ለሴት የተገዛውበት የሞኝነት ወራት አልፏል ያኔማ ፍቅር ብዬኝ ጨረቃን ባዘናናይን በትዝ ብያይና እንደበረዶ ኩም ትርትር እንደ ውሃ ፍስስል ነበር ሳፈቅር እንደ ለሰሚያቱ ፈረስ ልጓም እንዳታለት ሰው ነበር ረንራሽ ያጥፋውና ሜቴ ለመሆኑ የምትታመን ሴት ያውቃሉ አያውቁም ኬት ብለው ምናልባት ለወፍ ማባረሪያ ወይም ለልጅ ማስፈራሪያ የምታገለግል አሮጊት መልቀጥፉ ሴት ብቻ ነች የምትታመን ይብሎ ሴት ልጅ ከውሻ ቡችሏ በላይ የምትወደው ነገር ቢኖር አንገቴን ሰጣለን ረይተውኝ ባኩን ይህ ይተውኝ አድናቆት ሊመጣ ይችላል ገንዘብ ሊመጣ በዛ ልብ ደንድኖ መተበይ ሳይሆን ትሁት በመሆን ዝቅ በማለት ዋው ችዬበት ለካ ስለዚህ ቀስ ነው ምክንያቱም ኪነ ጥበብ እንደ ውቅያኖስ ነው ገና አንድ ስቲ አንድ እርምጃ ተራመሹ ውቅያኖስን ለማቋረጥ እንጂ ከና መሃል ገብቶ መቅዘፍ አለ እስከ ህይወት መጨረሻ ድረስ የሚሰራ ሙያ ነው ጥሮት አወጥቻ አበቃውኝ የሚባልም አለ እስኪ አሁን ደግሞ ስለ ፍቅር ዚህ ዩኒቨርሲቲ ስትማር አፍቅረህ ነበር ወይስ ያፈቀረች ሴት ነበረች ወይስ ነበሩ ነገሩ ያው የወጣትነት ዘመን ስለነበር ሁሉን ነገር ከጓደኞች ጋር አብረሽ የሚደረገውን ነገር እንደ ማንኛውም ወጣት ነው የምታድጊው እንደ ሰፈር ሰው እና መፈቀርም ማፍቀርም ነበረ ግን እንዴት እንዴት አድርጎ እንደሚነገር ነው ያው የዩኒቨርሲቲ በአብዛኛው ወጣት ያው ያፈቅራል ይወዳል እና እዚህ ተማሪዎችንም የማየት ሴቶች ህንፃ እና ሴቶችን ማስጠራት እንዲሁም ቴትር ነበር ይገርማቸዋል በግ ተራ ይባላል በክተራ ማለት ወንዶች በሙሉ ጅላጅል ሆኖ ሴት የሚያስጠሩበት ቦታ ነው አንዳንድ ትጠር ያለች ብለች ታስጠር አንዳንድ ጊዜ ደግሞ ያው ሰው ባክሽን ድንገት ልጁን ወዳው ከሆነ ሄዳ ሳጠራ ትቀራለች ወይም በመስኮት በኩል ያለችም ትላለች የሆነ ትርኢት ነገር ነበረው ከሌላው ከውጭ አለም ለየት የሚያደርገው የዩኒቨርሲቲ ቆይታ በዘመኑ ትንሽ ፈቀርቀር ቀር አርጌ ነበር መሰለ ግን ሞር እንትን ትምርቱ ላይ አተኩር ነበር ደግሞ ይዚህ ቲያትር ቢኖርሽም ብታፈቅሪም ተደብቀሽ ነው ምክንያቱም እዛ ያለው ቲያትር የ ምን ኖሮ ማብረን ነው ምን አብረን ለነጥ አንድ እንድን ገተሳስ ሲሆን እስቲ ተጋርጋ መቀም አቺውም ተረቡንም ስለማትጪ ያንን ነገር ታደርጋለሽ ብዙ አፍቅሬ ያልቀሽ ምናምን አላቀም

ወደ አሜሪካን ህግር ሲሄድም እሷን ነው ያስመጣወት የልጆች የልናት ማለት ሁለት ልጆች አምስት ልጆች ነው ያሉኝ በነገራችን ላይ ሁለቱ ልጆቼ ከአብራ የወጡ ሲሆኑ ሶስቱን ደግሞ እናት አባት የሞቱባቸውን ከዚህ በመወሰድ ነው ቢበልጥ እኔ ቲያትሩ ላይ ጓደኞቼ ላይ መተራር መጫወታችን ላይ ነው እንጂ ምናልባት በጣም ደካማ ነበርኩ ያን ያል በሴት ጉዳይ ላይ ብዙም አልታማም ተስፋ ፍቅር ይዞታል የሚለኝ ሰው ያለ አይመስለኝም ከግቢ ውጭ የሚያዝናናችሁ ነገር ምንድን ነበር የት ነበር የምታሳልፉት በጣም ይገርምሳል አንዳንዴ እንቅም አለ ግን ጫት መቃም እንደዚህ እንዳሁኑ እንደሚመነጀገው አይነት ነገር አይደለም አንደኛ ጫቱም ራሱ ወይ አንድ ብር ነው ወይ ሁለት ብር ነው እነታጁድን ጫት ቤት ይባላሉ በዚህ በመነን በኩል ሄደሽ ነው የምትገዢው ከዛ ደብቀሽ ምናምን ታስገባያለች ምክንያቱም ለሊቱ ሙሉስ ለመስራት ለማጥናት ምናምን እንዲያመቸ ነው ከዛ ሌላ ጤናዳም የሚባል ባራል ዚ አሰፋ ቤት የሚባላል ልክ ከግንቢ ወጣች ወደ ቀኝ እዛ ነው ቡና እንጠጣለን ከዛ በኋላ ግን ው ትምህርት ቤት እስከ ፈተና ምናምን እስከሚያልቅ በእኛ ጊዜ መጠጥ ምናምን አይጠጣም ልክ ፈተና መጨረሻ ፈተና ከወሰች በኋላ እዚ ይሄ ከልክ ከዩኒቨርሲቲ ወተሽ የካቴስራልት ሆስፒታል አለ በሱ ወደ ውስጥ ያ ሰፈር ኩባ ሰፈር ነበር የሚባለው እና እዛ ጋ ራሱ በክላሱ ስም አራት 3 ሁለት የሚባል ጠጅ ቤት አለ የተለያዩ ባሮች አሉ ቡና ቤቶች አሉ በቃ እዛ መጠጣት ነው ደግሞ በዚህ በተፈሪ መኮና አጠገብ የኢሰፓ ጽፈት ቤት አለ ያኔ እና የኢሰፓ ጽፈት ቤት እሷ አጠገብ ጠላ ቤት አለ ኢሰፓ ጠላ ቤት ነው የሚባለው አንድ ቀን እንትን አሉና ልጆች ጠጡና እኛ በጊዜ ወጣን እነሱ ግን ጠላ ጠጦጠጦ ሞቅ አላቸው በዚህ አስፓልተ መንከባል የሚችል ማን ነው ይላሉ እንስቲ ሞክር አሸናፊ ሆነ ዋንጫ ይሰጠዋል ተብሎ መንከባል ልጀምሩ አስፓል ያን እንደ አሁኑ መኪናም ስለማይበዛ ኦልሞስት ከምሽቱ አራት አምስት ሰዓት ነው ልጆቹ መንከባል ይጀምራሉ ልክ ሰፋ ጽፈት ቤት ያሉ ሰዎች ወታደሮች ሀይለኞች ናቸው መሳሪያ አቀባብ ማን ተነስ ይላሉ እየተደናገጡ ምንድን ናቸው የዩኒቨርሲቲ ተማሪዎች ነው የተጠታችሁ ነው ሰፓ ጠላቤፓጠላቤሰፓ ጠላ ቤት አለው ልጆቹን ይዞ በሰደፍ ጥጋበኛ ዩኒቨርሲቲ ተማሪ ጣ ብሎ ላኳቸውዚህእንዚህ ሌላው የለደት አዳራሽ እጅግ በጣም ከሚያስደስቶች የምረቃ በአሉ ነው በጣም በቆንጆ ሆናቴ የምረቃ በአሉ ይካሄዳል ስፋቱ ትልቅነቱ ግዙፍነቱ በጣም ይገርምኛል እዛ የሚሰሩት ሰዎች አጋጣሚ የሆነው ደግሞ የአንዳንድ ሰዎች ታሪክ ሰብች ስለነበረ የኬንያውን መሪ ጆመኪንያታ እዛን ልክ እንደሱ እየተማረ ሳህን ያጥብ ነበረ ዩኒቨርሲቲ ውስጥ እና የምንልክን ታሪክ ሰምቶ እስከዛንትን ሳኑን ጥሎ ወደ ማው ማው ሙቭመንት ገባ የሚባለው ነገር ስላለ በቀ ልደት አዳርሱ ሁልጊዜ እንደዛ አይነት ነገር ይመስለኛል ገንዘብን ማግኘት በጣም ከባድ ነው ነገር ደግሞ ገንዘብ ደሞ አስር ብር ካገኘች ፍሬንሽን ወስደሽ አብልጠሽ አጠጠች ጥግብ ብለሽ መልስ ይዘሽ ሁሉ ትመጫለች ያ ብዙ ነገር ነው እንደአሁኑ ክትፎ ነው ምታ አሁን ክፍት ክትፎ ስምት መቶ ብር ክትፎ ለብር ካምሳ ስለዚህ እንደዚህ አይነት እንትኖችን ታደረጊያለሽ በኢሳት ቀዳሚት በቀዳሚት ትዝታ ቆይታችን የዛሬው እንግዳችን አንጋፋው የኪነጥበብ ሰው አርቲስት ተስፋይ ሲማ እጅግ በጣም ደስ የሚል ቆይታ እያደረግን ነው የምንገኘው አሁን ደግሞ እስኪ ስለ ውበትህ ስለ መልክህ እናውራ መልክህ ጠቅላይ ሚኒስትሩን ትመስላለህ ይላሉ ብዙዎች እንደውም ይደነግጣሉ ሲያዩህና የፂም ቅርጽህም እሳቸው ናቸው ከአንተ የወሰዱት ወይስ እሳቸውም ከኔ እኔ በሁን ሳቸው ግን ታላቅ ስለሆን ከኔ ወሰዱ ልል ይችላሉ ግን እሳቸው እኔ እሳቸው ማየት እንጂ እሳቸው ማየት ደስ ለ ከኔ ኮርጃዋል የሚልም ንትን እ አጋጣሚ ሆነው የመልክ መመሳሰል ነው አሜሪካ ነገር እያለውም እንደዚህ ህፃናቶች ረሳ ሀሳብ ይላለ ትንሽ ይቀላላለ እንግዲህ ኢትዮጵያ አሁን ተገኝተል ና ከመጣህ በኋላም ስራ እየሰራህ እንደሆነም ሰምተናል እንደውም ከዚሁ ጋር የተያዘ ስራ እየሰራህ እንደሆነ ነው የሰማ ነው የሳቸውን ገጸ ባህል የሳቸውን ወክለህ እየሰራህ እንደሆነ ና ስለ ስራው መውራት ከቻልን የተወሰነ ነገር ገና በሚስጥር ነገር የተያዘ ነገር ስለሆነ ብዙም አብራሪያ ባልሰጥበት ጥሩን ይመስለኛል ብሰራ ደስ ይለኛል እውነት ለዛ ቦታ ፊት ከሆነ ማድረግ ብችል ደስ ይለኛል ግን ገና ያው ሚስጥራዊ ነገር መሰለኝ ወይም ደግሞ ገና ሰዎች አስበዋል ሁ እንደዚህ አይነት ነገር ስላለው ስቲ ሲወጣ ብናየ ጥሩ ነው ይቻለ አርቲስት ተስፋይ ሲማን የኢሳት ቀዳሚ ተቀዳሚ ትዝታ እንግዳችን ልናደርገው ነው ስንል እንደው ባክሽን ሚስጥሩን ጠይቅ አርቲስት ተስፋይ በፍጹም አያረጅም እንደውም ልጅ እየሆነ ነው የሚመጣውና ምንድን ነው ልጅ በህይወት በጣም በሚገርም ማለት በህይወቴ ችግር የሚባል ነገር ገጥሞኛ አቅም ምንም አይነት ፈተና ገጥሞኛ ወይም ገጥሞኝ ቀለል አድርጌ ወስቸው ሊሆን ይችላል አላቅም ግን እግዚአብሔር ስለረዳኝ ስሙዝ ነው ሁሉ ላይፍ በሙሉ ከልጅነት ጀምሮ ከትውልዴ ጀምሮ እስከ እድገቴ ድረስ ዩኒቨርሲቲ ገብቼ ጨርሼ ከዛ ወደ ስራም ሲሄድ ውጭ ሀገርም ሲሄድ በጣም ጓጉቼ ምናምን አይደለም የሄድኩት ቪዛም ሳገኝ ነገሮች ግጥምጥምጥምጥም እያሉ ነው እና ተስፋ የሚባል ነገር በፍጹም አልቆር ነው ስለምሰራም ይመስለኛል እንግዲህ አላውቅም እግዚአብሔርም ጸጋ ነው እና ኤነርጀቲክ ነኝ አሁንም በምሰራው ስራ ጦብ ያለ ሁለት ያቀርብ ያለ አሁንም አይደክመኝም በሄድኩበት ቦታ ጥሩኝ ባካችሁ ልምጣ ላገልግል ነው ስሜት እና ይሄ ቀና አመለካከት መሰለኝ ውስጤንም ያላስረጀው ወይም ማርጀት እኮ ያን ያህል ደግሞ ብዙም ሽማግሌ ግን አንተ ያስተማርካቸው ልጆች በቃ እየቀደም ነው ነው እያረጀን ነው ስላሉ ነው ኢትዮጵያ እያለ በሀገር ፍቅር ትያትር በብሔራዊ ትያትር በመዘጋጃ ቲያትር በራስ ትያትር ቲያትሮችን ሰርተል አዘጋጅተሃል ከዛ በኋላ ደግሞ ወደ ሀገር የሚያስወጣ ቲያትር አለ እና እስኪ ስለሱ ደግሞ ጠቅለል አድርገህ አስረዳን እንግዲህ ልጆቹን ማስተማር ነው የጀመርኩት ልክ ቦታ ዋና ክፍል ላፊ ተብሎ ወንበር ቆንጭ ጥረጴዛ ሲሰጠኝ ግን ወደ ትምህርቱ ያዘነበልኩት እና በየአመቱ ማስተማር ነበረብኝ ሁለተኛው አመት ላይ መጀመሪያዎቹ መለስ ወልዱ ቴዎድሮስ ተስፋይ ተፈራ ወርቁ በርካቶች ናቸው እና ከወጡ በኋላ ሁለተኛውን ሳስተምር ደግሞ መቤት ወልደ በጣም ሀይለኛ ነበርና ስረስ በቀለ ቴድሮስ ተሰማ አዜ ቦርቁ ሜሊ ተስፋይ እነዚህ ልጆች ነበሩ ሽመልስ በቀለ ሽመልስ አበራ አሁን ሽመልስ በቀለ ቆበስ ከነ ባለቤቱ አብሮ እኔ ነበሩ ሶፊያ እና ዝም ብሎ በዛ መንገድ ነው የሚያልፉ ይ መጀመሪያ ፈተና ጨርሽ ሁለተኛ ለማስተማር ብዙ ጊዜ ለማጣራት ነው ፈት ነው ምክንያቱም የሚመጣው ሰው ወደ 3 ሰው ምናምን ከዛ ውስጥ ነው የሚፈልገው 4 ተማሪ ነው እና በዛ ወቅት በዛ ሲያልፍ ምንድን ነው ይላል ተስፋ ያስተምራል ሲሉት ገብቼ ልማራ ተሰብሰብ ብለን ልጆቹ ጋር እንደቆምን መጣ በዛ እንዴ ቲያትር በጣም ወዳለውስራ ስራ ብታስገባኝ ኦልሞስት ጨርሰናል ሁን ፈተናል እንደሚቀጥለው ዓመት መዘጋጀት ትችላለ እና ከፈለክ ነገረኝና ሌላ ጊዜ እንትንላለን አልኩት አንድ ነገር መነገር ነገር አለ እኔ ከዚህ ቦታ ንቅንቅ ብ ሄድኩ እንደሆነ ሄድኩ አልመለስ ነገር ያሉ በኋላ ግን ይቆጫል ተስፋዬ ሲማ ይህን ሽመልስ በቀለን ሳላስተምረው ቀረው ወይኔ ባስተማርኩ ይቆጫል ይቆጫልልጆች በጣም ነው የሚፈሩኝ እንግዲህ ማንም ሊማር የመጣ ወይም የሚማር ጋሼ ነው ነው በጣም የሚፈሩኝ ቀና ብለውም አያኝም ምክንያቱም ዲስፕሊን ምክንያቱም አንድ ለማስተማር አንቺ ራሽ እንደ ወንድም ቀረብ ማለት አለብሽ እንዳለቃ ደግሞ ትንሽ ኮስተር ማለት አለብሽ በፍቅር ደግሞ መስራት መቻል አለብሽ እነዚህን ሁሉ ባህሪ ነው ቀያጭ በጣም ገረመኝ እነስ በቃ በኋላ ይቆጫል ሲል በናግብ አልኩት እና ው ዛሬ ጎበዝ ባለሙያ ጎበዝ እዛው ነው ትዳር የሚያገኝ እና ጎበዝ ባለሙያ ሆና እንደዚህ አይነት ከወጣቶች ጋር የምታሳልፊ ገጠመኞች እጅግ በጣም ናቸው ይሄን ነገር ስሰራ የሎሬት ጸጋ ገብረመድን መተውም ልጆቹን ካዩቸውና ነገሮችን በቀጥታ ሁለተኛው አመት ላይ ትንሽ ለየት የሚያደርገው ልጆች ምንድን ነው እንትን ይላሉ የጋ ስራዎች ነው የሰሩት በሙሉ በልግ የሸዋ ክሌል እናት አለም ጠኑ ስድስት ወር እነዚህ ነው የሰሩት ኤክስትራክት ስለዚህ እነዚህ ልጆች ከሰሩ በኋል ለምን ጋ ጸጋይን የሚል ሀሳብ መጠን ጋ እንግዲህ ይህንን ባህል ማዕከሉ ሆነ የቴትር ዲፓርትመንት መሰረቱት የመጀመሪያዎቹ ሰዎች እሱ ነው በኋላ እንዲሱ የሚፈልገው ሰዎች በሙያቸው ተፈትነው እንዲገቡ ኦዲሽን ተደርጉ በደንብ ተፈትነው እንዲገቡ እንጂ ሁሉም ሰው ገብቶ በቂ ጥራት ያለው ሰው አይወጣም የሚል ሀሳብ ስለነበረው ሴኔቱ ደግሞ ይሄንን አልተቀበለም እና ብራንድም ዲስትሪቢሽን ጂኦግራፊ መማር የፈለገውንም አካውንቲንግ ማናጅመንት የፈለገውን ስቴት ውስጥ በመክተት ብዙዎቹ ፍሩትፉል አደለም በጣም ውስን ናቸው እና ይህንን ነገር ስላየ ብዙዎቹ አድጋጅ ጽጋ አያወድም የግራጅዌትስን የሚል ሀሳብ ስለነበር

ይብሉ ሳቀል እንዴት ደፋር ነው አይነት ሚል ይመስላል ነገ ጠዋት በሶስት ሰዓት መጣል የት ነው ቦታው አለኝ ከቅድስ ተማርያም ጀርባ ድሮ ወሴክማ የሚባለው አሁን አዲስ አበባ ባህልና ስፖርት ነው ጥሩ መጣለ ከዛ ተንድርድር እንደመጣ ልጆቹን ነገርኳቸው ኤክሳይት ሆኖ መሽቱን በሙሉ ሲሰሩ ነው ሶስት ሰዓት ሲል ከተፋል አየ ገረሞ ነገ ከሰዓት በኋላ ቢሮ ነው አለ ስደርስ ለሚኒስትሩ ነገር ያቻለ ለባህልና ስፖርት ጉዳይ ሚኒስትሩ የዛሬ 15 ቀን እሳቸው ባሉበት እኔና አፎርቅ ተክላይ ባለንበት ምክንያቱም እሳቸው ናፎርቅ ተክላይ የሚኒስትሩ አማካሪ ናቸው የትያትር ቤቶች አራቱም ትያትር ቤቶች ላፊዎች ባሉበት ኪነት አገልግሎቶች ባሉበት እና በሙሉ ተጠርቶ ልጆቹ ወላጆች ባሉበት ዝግጅታቸውን ብሔራዊ ቲያትር እንዲያቀርቡ ተባለ ሌላው የመጨረሻው ፔሽንስ ወይ ፐርሰቨረንስ የምንለው ትግስት ሊኖረ ይገባል እያንዳንዱ ሰው ሲመረጥ እግዚአብሔር አንዳንድ ክህሎት ሰቶታል ስለዚህ ያን ክህሎት ለመጠቀም የሚያስችላቸውን እነዚህን አምስት ነገሮች ሁልጊዜ መስራት ይኖበራል በተለይ አንድ ተዋናይ በተዋናይነት ለመቆየት ሲፈልግ መላው አካሉን ድምፁንና ሰውነቱን መጠቀም መቻል ይኖርበታል በምንናገርበት ጊዜ እንዴት ነው የምንናገረው ፌሻል ኤክስፕሬሽናችን እንዴት ነው የሚሆነው ጀስቸሮቻችን እንዴት ነው የሚሆነው ስለዚህ እነዚህን ነገሮች በማድረግ ሳንታከት ከተመረቅን በኋላ ለሀገር የምናገለግለውን ለጥበብ የምናገለግለውን ማገልገል ይኖርብናል ለዛሬ ስላዳምጣችሁኝ በጣም አመሰግናለሁ ይሄ ነገር ማለት በጣም ትልቅ ነገር ነበር ልጆቹ ከዛ በኋላ በቃ የተስፋ ሲማ ሰርቲፊኬት ማለት በየቦታ የሚያስቀጥር አይነት ነገር ነው እና እጅግ በጣም ያስደስታል ይህንን ስሰራ ልጆቹን ዝም ብሎ እንደ መምህራን ለአንዳንዶቹ እንደ ብዙዎቹ ማለት ይቻላል ዝም ብዬ በማስተማር ነገር ላይ ከቆየው ልጆቹ የሚጨብጡት ነገር ስለሌለ መስራት አለብኝ ዲሬክቲንግን በቴዎሪ ሳይሆን በተግባር ተዋውንም በተግባር ማድረግ አለብኝ በሚል ነው ብሔራዊ ቲያትር ሄጄ መጀመሪያ ትንሽ ፓርት ነበር የተሰጠኝ ውጫሌ ላይ 17 ይባላል ቲያትሩ እና እጅግ በጣም በሀገር ጉዳይ ላይ በምልክ ጉዳይ ላይ የሚያወራ ነው እጅግ ድንቅ ቲያትር ነው እዛ ላይ ትንሽ ፓርት ሰጠ ዲሬክቲንግ ለማየት ነው ከዛ ከሰራ ልክ ምን ይሆናል የዋናዎቹ ገጽ ባሪያ የሚሰሩት ልጅ በቀን ሳይመጡ ይቀራሉ ስለዚህ የሲኞር አንቶኖሊ የሚባለውን ገጽ ባህሪ የጣሊያዊ የሆነውን ዋናውን ቆንሲላ እንድሰራ ተደረገ ናኝም ደሰለኝ በጥሩነቴ የተወጣሁት ያኔ በምሰራበት ወቅት ልጆቼን እያመጣው እንዲያዩ አደር በየቲያተ ቤቱ ልካቸው ነበር ከዛ በኋላ ልክ ይህ ሲሆን ከልጆቼ ጋር ፍቅርቃማ ማፍሬ የሚባል ቲያትር አብረን ሆነን ሀገር ፍቅር ተሰራን ከዛ በኋላ ማዘጋጃ ቤት ደግሞ ከልጆቼ ጋር እንደዚሁ ስውር ሴፍ ከባህር የወጣ አሳን የደበበ ሴፉም ሰራ ማዘጋመ ራስ ቲያትር ስውር ሴፍ የሚባለውን ቲያትር ሰራ ከዚ በኋላ ወደ ብሔራዊ ቲያትር በመምጣት ጋይጋይ ጽገን ሃሁ ወይም ፐፑ የተሰኘውን ሃሁ በስድስት ወርን ክፍል ይሰራ ለሁለት ነው የምንሰራው ትልልቁ ነገር ሶስት ሴቶች አሉ በሙሉ የኔ ተማሪዎች ናቸው በሳምንት ሶስት ቀን ነበር ሙሉ አዳራሽ ነበር የሚሰራው ሰልፉ ከብሄራዊ ቲያትር እስከ ለጋህር ድረስ ይደርስ ነበር እጅግ በጣም የሚያስደስት ነበር ያንን ካደረግን በኋላ የጴጥሮስን አዘጋጀው ጴጥሮስ ያችን ሰትን ና የራሱ የሞሌር የነበረውን የፌዝ ዶክተር እና ዚቀኛ ጆሮን ብሔራዊ ቲያትር አዘጋጀው እንትን ግን አላለፈልኝም የጴጥሮስ ያችን ምክንያቱም ስለ አንድ ኢትዮጵያ ጉዳይ ስለሚያወራ ብዙም እንዲት አልፈለገም ጋጽጋይ ፕሬስ ሪሊስ ሲሰጥ ከአምብሬንስ ኢንተርናሽናል መጥቶ እንደነበር የጠየቀኝ እኔም ጥሩ መከታ ስላገኙ አሳልም ፖለቲካል ለሳለም ስጠይቅ ትልቁን ነገር ያልኩት ከአምነስቲ ኢንተርናሽናል እኔም በማነጋገሩ ብቻ ቲያትሩን በመድረሱ ብቻ እንዳይ እንደሚታገድ አውቃለሁ ነው የሚለው እና ብዙም አልጠየቁኝም በዛ የተነሳ ነው እና የተጫወጥኳቸው በየቲያትር ቤቶቹ ቲያትር ቤት ልምድ እንዳካብት አድርገውኛል ልጆችን በየቦታው ለካቸዋለሁ እንዲማሩ እንዲያዩ እንዲሰለጥኑ በሚቻል መንገድ አድርጋለሁ እና እነዚህን ቴትሮች የመጫወት እድል ገጥሞኛል አንዳንድ ጊዜ መልካም ነገር ስትሰሪ እንትን ይመጣብሻል እንደዚህ ለምን ሰራ የሚል አይነት ነገር ይመጣል እና በዛ የተነሳ ምክንያቱም በማላውቀ ሁናቴ ጽፈት ቤታቸው ተጠራው ልጆቹን የምታስተምረው በኢህደግ ላይ ሰልፍ ልታስነሳ ነው መቃወሞ ልታደርግ ነው አይነት ነገር ያሱበር ይባላል ነፍሱን ይማረውና

በዛ ኩርት ብሎ ዝንጥ ብሎ መጀመሪያ ስራው እኔ ለማባረር መሞከር ነበር ኢንተርቪው ሁሉ ከሬዲዮ ጣቢያ ሲመጡ እኔ ቢሮ ነው የሚያ ያለበት ውጭ አይችልም ለ እንደዚ አይነት ነገር ሲበዛ ልክ ቁባይ እንደዛ ጠርቶኝ ስመጣ ሰው ቁጭ ብድግ ብሎ ነው ያከበረኝ እና አንድ ቁባይ ነፃነት የሚሰጥ አንድ ቁባይ ነፃነት የሚከለክል ከሆነ በዚች ሀገር የመኖሩ ኔ ምን ፋይዳ አለው የሚል ዛ ደረሰ አጋጣሚ ሆነው መጨረሻ ትያትሬ ፍቅር በአሜሪካ ነበር ፍቅር በአሜሪካ ደግሞ አሜሪካ ሀገር ሄዶ እንዲታይ ቪዛ ምናምን አግኝቶ ስለነበር ያው መወዳት ነገር ሳሉት ጥዬ ሄድኩ ማላውቁ ምንም ማ በ ፍቅሬ በስ ቶሎሳን ብቻ ፕሮፌሰር ፍቅሬ ቶሎሳን ብ ሌላ ሰው አላቅም እ እንዲያውም እንደ ሳን ፍራንሲስኮ የሚባል ከተማ እንዳለ ምን በ አሜሪካን የሆነ ልክ እንደ ኢትዮጵያ አንድ ሀገር ያለን እንጂ መስለኝ እንደዚህ በጣም ምክንያቱም በዛ ጊዜ ዩቱብ የለም ፌስቡክ የለም በእንደዛ አድርጌ ነው እንግዲህ ዘመኑን ያሳልፍኩት ኢትዮጵያ በነበርክበት ሰዓት የከፈትከው ትምህርት ቤት ዲግሪ አይደለም ዲፕሎማ አይደለም ሰርቲፊኬት በመስጠት ነበር ያሰለጠንካቸው አስተማርካቸው ግን ሁሉ ጥሩ ደረጃ ነው የደረሱት ስራ ይዘዋል አንጋፋ የኪነጥበብ ባለሙያ ሆነዋል አሁን ላይ ያሉ ተማሪዎች ደግሞ የብዙዎች ጥያቄ ነው እና ይማራሉ አራት ዓመት በዲግሪ ደረጃ ተምረው ስራ የማያገኙበት አግባብ አለ ሙያ ውስጥ ያሉም አንዳንድ ሁሉም ማለት አይደለም አንዳንድ ከስነግባር የሆኑ ሰዎች አሉ እንደው ነው በዚህ ዙሪያ የምትሰጠው አስተያየት ካለ የምትለው ነገር ካለ ከዘመን መለዋወጥ ጋር ብዙ ነገሮች ይለዋወጣሉ እርግጥ ነው እኔ በማስተምርበት ወቅት መጀመሪያ ፈተና ፈትኜ ፈትኜ ብዙዎቹን ችሎታ እንዳላቸው ተፈጥሮ ችሎታ እንዳላቸው አውቄ ነው መወስዳቸው ከዛ ውስጥ ምንድነው በሪ በትክክል አድርገ በንድፈ ሀሳብ እነዚህ ልጆች ቀልጣፋ ጎበዝ እንዲሆኑ በአጭር መንገድ የትያትርን ጥበብ እንዲጎናጸፉ ማስተማር ከዛ ሌላ ስርአት እንዲኖራቸው ዲስፕሊን እንዲኖራቸው ያ ዲስፕሊን ደግሞ ሙያው ብቻ አይደለም በኑሯቸው አባትናት በማክበር ልጆቻቸውን በትክክል ትዳሮቻቸውን በደንብ እንዲይዙ የሚያደርግም ጭምር ትሬኒንግ ነው ወይም ስልጠና ነው ስለዚህ በዚያ ወቅት የነበረው የከፈሉት መስዋዕትነት ትንሽ አይደለም ቀላል አይደለም ብዙ ከፍለዋል ብዙ ሰርተዋል እኔም በደንብ አርጌ ሙያው ብቃት ኑሯቸው እንዲወጡ ከወጡ በኋላ እኔ አልበተንኳቸው ሌላው ችግር እንግዲህ ያ ነው እዛ ላይ ሁሉም በግሩፕ እንዲደራጁና እንደ ኢንተርፕራይዝ ሆነው አሁን ይህዋል አንድ ጎበዝ ልጅ የተፈራ ወርቁ የሚባል በጣም አንበሳ የሆነ ነው ወርቁ ራሱ ራሳቸው ኢንተርፕራይዝ አላቸው እና ወጣቶችን አደራጅተው ምን ብሎ ከነሱ ጋር ሰርተው በየቴያትር ቤቱ ሄደው ተጋፍጠው ይሰራሉ ያንን ነው ሌሎችም ቢሆን መጋፈጥና መስራትና ጥሩ ፕላይ ከተመረጠ ተወዳደር ሆኖ የትም ሀገር እኮ ነው በየትም ሀገር በውጭው አለም ስንመለከት እንደዚህ በኩባንያ ደረጃ እንጂ ቲያትር ቤት ሰራተኛ ያቀጥሮ ብዙ እንትን በተዋናይ ረገድ አንድ ሰሞን ኮንትራት ይወሰዳል ይሰራል ያልቃል ይሄዳል እንደዛ ይሆን ለማለት ፈልግ ሳይሆን ግን ብርትቶ ስራ ያላገኙ ሰዎች በርትቶ በዚህ ሙያ ላይ ግሩፕ ሊሰሩ ይገባል ሙያው የቆየ የቆየ ሲሄድ እየሻገተ ነው ካልተሰሩበት እየሻገተ የደበዘዘ ነው የሚሄደው መምከር የምፈልገው ለውጣቱ ትውልድ እንደተመረቁ ሁ እንደሰሩ በተቻለ መጠን ራሳቸውን በማደራጀት የምታስታውሰው አስተማሪ እዚህ ትምህርት ቤት ውስጥ ከመውጣታችን በፊት ከስድስት ኪሎ ጅግ በጣም አስታውሰዋለሁ በፍጹም ልረሰው አልችልም የምትለው አስተማሪ ካለ አብረው የተማሩ ጓደኞችንም መልክት ካለ። ዛሬ አንተ ተገኝተ ትዝታህን እያጫወትከን ነው እና ለእነሱ የምትለው ነገር ካለ ምድሉ ንስጥ እኔ እንደ ማንን በጣም ትወዳለ ማንን በጣም ታስታውሳለ ሲሉኝ ሁልጊዜ የምለው እኔ ልጆቼን አላበላልጥም አንዳቸው ከአንዶች ሁሉ ነው የሚያስተማርኳቸውን ወዳለው እንደምለው ሁሉ እንደዚህ ነው በጣም ሁሉንም በእጅግ በጣም ወዳቸዋለው እዚህ ከምፐስ ውስጥ ግን ብዛኛውን ጊዜ ነው ያሳልፉትና በህይወቴም የሚገርመኝ አንዳንድ አላለም ደስ የሚለኝ ሰው ፕሮፌሰር አቡነ አሻግሬ ነው በጣም ቅርበታችንም እሱም ገና ወጣት ነው ያስተምረን የነበረው እና ጥሩ አይነት ቀርቤታ ነበረን በጣም ጥሩ ነው ግን አሁን ለምሳሌ ተስፋ ገሰሰ የሁለት ጊዜ አማካሪ ናቸው በጣም ነው መወደው መሳቅ ነው መጫወት ነው ብየ ደሞ ደግሞ ወርቅ ናቸው ተማሪዎቻችን ከኔ ጋር ከነበሩ ተማሪዎች ሁሉ ሁሉም በፍቅር ነው የምንዋደደው በእውነትን ፕሮግራም በሚሰሙበት ጊዜ ያለው የበለጠ ግን ከኩራባቸው ደነቀ ጋር ያለን ቅርቤታ እጅግ በጣም ቅርብ ነው እንደዋወላለን እንገናኛለን ገና ከጀምሩ ከተመደብንበት ጀምሮ ኒያርሲ ስመደብ እሱ ጎፍ አርባ ምንጭ ነው የተመደበው እዛም ማግኝቾ ነበረ ከዛ በኋላ ከመጣ በኋላም በብዙ ስራዎች እንገናኛለን አሁን ፍቅር ኢየሱስም በጣም በሚገርም አይነት ረኛ ፊልም ላይ እያየት ነው ጥሩ ገጠመኛለኝ ከነሱ ጋር ና አንዳንድ ሰው ምረጥብባል እንግዲህ ፕሮፌሰር አቡነ አሻግሬን ከምህራኖቹ ከተማሪዎቹ ደግሞ ኩራባቸው ቻችን ሳምንት የኢሳት ቀዳሜ ተቀዳሜ ትዝታ እንግዳችን አንጋፋው የኪነ ሰው አርቲስት ተስፋይ ሲማ ጋር የነበረን ቆይታ ባህርን በጭልፋ ነው መቼም ትንሽ ነው የነካካ ነው ግን እጅግ በጣም ደስ የሚል ቆይታ ነበረን በቀጣይ በሌላ እንግዳ እስክንገናኝ መልካም ጊዜ መልካም ሳምንት